تدار مسيرته كمجمر عوقت انتو كانت ناو كانت ناو يهين البيت باركم هايكم تجمرو مريان دليل قول انت ناو يمان وتسكامي ليا قولت لنا تمسرت ويا تداري واتو كرستوس اندي دمكو بندي هوم بيتو عبي مي كبرباتي ونقو جواتو سلام فكر دستا ايتفا باتشهو يتدا مسارتو كما جمر عوقت انتو كانتنو كانتنو يهين البيت بارك هايكم تجمرو مريان دليل قول انت ناو يمان متسكامي ليا قولت لنا برو عندي ما هنا تشاو مكنعت يا هون جيتا مر بما هلا تشاو እንድነት መሪ የጎጆ ራሱ ብቻህን ታይበ ይጸናል ያልከው ፍቅር ይንገስበት አንተ ያለበት ቤት ስጋት የለበት አንተ መረከው አንተ ያለበት ቤት ስጋት የለበት አንተ መረከው ፍዋያው በቃችሁ ተብለው ቀንቶ መንገዳቸው ወግ ማረግ ከሆነ ከተደሰትክበት በጸጋ ይጠበቁ ዝለቅ ያለ ወረ تدار مسارته
ከመጀመሪያው ከጥንቱ ካንተ ነው ካንተ ነው ይሄንን ቤት ባርከ አይቁም ተጀምሮ ማርያም ደሌለ ሁለንተ ነው ይመር ሞትስከ ለነበሩ አንድ መሆናቸው ምክንያት የሆን ጌታ ኑር በመሃላቸው አንተ ያለበት ቤት ስጋት የለበት አንተ መረከው ክፋያው አንተ ያለበት ቤት ስጋት የለበት አንተ መረከው ክፋያው አንተ ያለበት ቤት። ስለዚህ ሰው አባቱንና እናቱን ይተዋል ከሚስቱም ጋር ይተባበራል ሁለቱም አንድ ስጋ ይሆናሉ። ይህ ሚስጥር ታላቅ ነው። እኔ ግን ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ። ሆኖም ከእናንተ ደግሞ እያንዳንዱ የገዛ ሚስቱን እንዲህ እንደ ራሱ አድርጎ ይውደዳት፣ ሚስትም ባሏን ትፍራ። ኤፌሶን ምዕራፍ 5 ከቁጥር 31 እስከ 33። እግዚአብሔር ያከበረው ሰው ያክብረው ያክብረው እግዚአብሔር ያከበረው ሰው ያክብረው ያክብረው እግዚአብሔር ያጣመረው ሰው አይለየው አይለየው ያው ብቻ ክቡር ነው
ያክብረው ያክብረው እግዚአብሔር ያጣመረው ሰው አይደለም ስራቷ ለቁጥጥ ፍጥረቷ አንድ ቀን በደቡብ
Sous-titrage Société Radio-Canada.